እንዴት ናችሁ? ዛሬ የማሳያችሁ የጤፍ አነባበሮ ነው። እንዲሁም ውስጡ የተጠቀምኩት ጥቁር አዝሙድ፣ ጨው እንዲሁም ደግሞ የአበሻ እርሾ የጤፍ እርሾ ማለት ነው። እሱን የተጠቀምኩበት እና አሁን በሙቅ ውሃ አቅጥነን አነባበሮን እንትን እንዳለን ማለት ነው፣ እንጋግራለን ማለት ነው። እንደዚህ ሙቅ ውሃ ሙቄ ነው። እሱን ስንጨምርበት እንደዚህ እንዲነቀጥነዋለን በሙቅ ውሃ ማለት ነው፣ አይን እንዳይወጣልን እና እንደዚህ እነቀጥነውና በዚህ ደረጃ እያለ እናቀጥነውና እንዲህ አሁን እንደሚሄድ ሆኖ እናደርግና ከዛ ምጣዳችንን አስምተን እንጋግራለን ማለት ነው። አሁን ምጣዳችን ሰምቶልናል። አሁን እንደዚህ አድርገን ምጣዳችን ላይ እናስፈዋለን ማለት ነው። አሁን የመጀመሪያውን እንጀራችንን ያነባበሮ እንጀራችንን እናወጣዋለን። በቆንጆ ሁኔታ አይን ወጥቶልናል። ሁለተኛው ያነባበሮ ደግሞ እንጀራችንን እንደገና እንሰፋለን። በዚህ ሁኔታ ሁለተኛው እንጀራችን አስፍተናል። ሁለተኛውን ቂጣችንን እናወጣዋለን። እና አንድ ላይ የመጀመሪያችንን ቂጣ አምጥተን እንደዚህ ያለን እንደፈዋለን ማለት ነው። ከዛ በተረፈን እዛ ሁለተኛውን ቂጣችንን እንደዚህ አድርገን እናያይዛቸዋለን ማለት ነው። በስሱ ሲሆን ጥሩ ነው። ወፈር ሲል ሊጣችን ሲበዛ እዚህ ጋር የሆነ ሊጡ ቶሎ እንትን አይደለንም፣ አይዘጋለንም። ትኩሱ የነጋገርነውን አምጥተን እንዲች እናረጋታለን ማለት ነው፣ እንዲያያዝልን በቃ ከዛ አነባበሯችን በዚህ ሁኔታ በስሎልናል ማለት ነው። አሁን እናወጣዋለን። ለአነባበሯችን ደግሞ ማበያ የሚሆን ነጭ ሽንኩርትና ዘይትን እንደዚህ እንጥዳለን። ትንሽ በመጥበሻ አንድ ሁለት ነጭ ሽንኩርት አድርገን ትንሽ ትንሽ ቦክ እናደርገዋለን። ነጭ ሽንኩርታችን ትንሽ እንደዚህ በሰል ሲልልን ትንሽ በሶ ብላት ለሽታ ያህል ሳይበዛ እንደዚች አድርገን ትንሽ ሞቅ ካለልን በኋላ ብዙም በሶ ብላት በዚህ ሁኔታ አዘጋጅተነዋል እና ለቁርስ ደግሞ በጣም ተመራጭ ነው። እኔ አሁን በግሌ ነጭ ሽንኩርት ያለውን በጣም ወደዋለሁ እና ሰርታችሁ በዚህ ሁኔታ ብትበሉት በጣም ቆንጆ አይነት የሀገራችን ምግብ ነው።